بسم الله الرحمن الرحيم. السلام عليكم ورحمة الله وبركاته. الحمد لله رب العالمين، وأصلي وأسلم على النبي الأمين وعلى آله وصحبه أجمعين، أما بعد، اللهم لك الحمد أن بلغتنا رمضان، ونسألك أن تعيننا على الصيام والقيام، وتوفقنا للغفران وتجنبنا الخسران، إنك على كل شيء قدير. الله تبارك وتعالى تباركنا لتكبروا رمضان سلابقا كلبلنا مسجنوا بزيه ورم لما الكام سراوش عندي وفقا كلباتش لن لما نبقب رمضان من البات بهو تاتش بترقاقمي يما ناقنيو يا عبادة قاتامي كمون وانسارم يشالنون هلو بمدرق ودى الله تبارك وتعالى لنقرب خير سر علي لنشكر الدم بتي قبانا النبي عليه الصلاة والسلام ከሌለ ወራቶች ለየት ባለመልኩ ረመዳን ላይ ኢባዳ ላይ ተነክሮ እንደነበረ ሐዲስ ላይ ተነግሯል። ይህ ከረመዳን ጋር ተያያዥ ሆኖ ጥያቄዎችን ምን መልስበት ፕሮግራም ሲሆን ወደ ጥያቄዎች ከመግባታችን በፊት ረመዳን ላይ ለየት ባለመልኩ ከሚሰሩ ኢባዳዎች መሃል አንዱ የሆነውን ዱዓን በተመለከተ አንዳንድ ነገሮችን ማስተዋወስ ወዳለሁ። በመጀመሪያ ደረጃ ዱዓ ዒባዳ ነው። ዒባዳ ደግሞ ራሱን የቻለ ሸርጥና አደብ ስነ ስርዓት አለው። ዱዓ በመናደርግበት ጊዜ በምን መልኩ ማድረግ እንዳለብን ሸሪዓን ተከተለን ለነሄድ ይገባናል። ዱዓ ላይ አዲስ ነገሮችን ከመጀመር ተነጋጌ ማድረግ ይተበከብናል። ከአላህ ተባረከ ወተዓላ ውጪ ያሉ አካላትን መለመን እንደማይቻለው ሁሉ አላህንም ተባረከ ወተዓላ በመለመንበት ጊዜ አደብና ስርዓቱን ተጠብቀን ለለመን ይገባና ያላህን ክብር ልንጠብቅ ስንጠይቅ የሚቻሉ ለሰው ልጅ የሚበጁ ነገሮችን ልንጠይቅ ይገባና እንደዚሁ ደግሞ ደምሳችንን ዝቅ አድርገን ልንጠይቅ ልንተናነስ ወንጀለኝነታችን ጥፋተኝነታችን ልናመን የምንጠይቀውን ነገር ማድረግ የሚችል ጌታ የለመነን እንደሆነ ልናቅ ልናከብረው في نفس الوقت ልንፈራውና ተስፋ ልናደርገው ይገባል። እጅ ማንሳት ከዱዓ አደቦች መሃል አንዱ ሲሆን በመጠኑ እጃችንን አንስተን አይናችንን እጃችን ላይ አሳርፈን አላህን ተባረከ ወተዓላ ልንማጸን ይገባናል። ልባችንን ልንሰበስብ ይገባናል። ዱዓ ያደረጉ ወደ ላይ ወደ ታች ወደ ግራ ወደ ቀኝ የሚያዩ የሚጫወቱ የሚመስሉ ሰዎች አሉ። ይሄ የዱዓ አደብን ይጻረራል። እንደዚሁ ደግሞ ዱዓችን መቅቡል ይሆን ዘንድ ምን በላው ሐላል ሊሆን ምን ለብሰው ሐላል ሊሆን ይገባል። ዝምድናን ከመቁረጥም ልንተነቀቅ ይገባናል። ሌሎችም ዱዓ መቅቡል እንዲሆን የሚያደርጉ ነገሮች አሉ። እነዚህን ልናቅ ልንጠብቃቸው፣ ዱዓችን መቅቡል እንዳይሆን የሚያደርጉ ነገሮች አሉ ልናቅና ልንርቃቸው ይገባል። ረመዳን የዱዓ ወር ነው። ለራሳችንም ለቤተሰቦቻችንም ለኡመታችን በሙሉ ዱዓ ልናደርግ ይገባናል። አላህ ተባረከ ወተዓላ ዱዓችን ከሚቀበላቸው ባሮቹ ያደርገን። ወደ ጥያቄው ስንመለስ ዛሬ ከምናያቸው ጥያቄዎች መሃል አንደኛው ነፍሰ ጡር ነኝ ዶክተሮች አትሶሚ ብለውኛል ምንድነው የሚተበከበኝ የሚል ጥያቄ ነው። ነፍሰ ጡር የሆነች ሴት መጾም የሚከብዳት ከሆነ መብላት ትችላለች። ዶክተሮች አትሶሚ ቢሏትም ባይሏትም ማለት ነው። እሷ በራሷ መጾም ይከብደኛል አልችልም ካለች፣ እንደዚሁ ደግሞ ለራሷ ወይም ደግሞ ለጥንሱ ከሰጋች ጾሟን ማፍረስና መብላት ትችላለች። ምንም ችግር የለውም። وعلى الذين يطيقونه فدية طعام مسكين يميل القرآن است يكاتتال. وهكذا عبد الله بن عباس عبد الله بن عمر كيف سبوتشاتشو مع الاندوى نفس تور كهونتش وين هاتبي كهونتش انت من الذين قال الله فيهم وعلى الذين يطيقونه فدية طعام مسكين يميل ون ينبو لاتشو ناندي بلو يعدر قواتشو ندنا براتها نقرا لنا يمتا تبا سيت اندزي هرقمو نفس تور يهونش سيت መብላት ይችላሉ። የማይከብዳቸው ከሆነ ቢጾሙ የተሻለ ነው። ከሙስሊሞች ጋር የተከበረውን የረመዳንን ወር ጾመው ቢያሳልፉ የተሻለ ነው። የሚከብዳቸው ከሆነ ወይም ደግሞ የማይችሉ ከሆነ ረመዳን ላይ ይበሉና ችግሩ እንደተቀረፈ ከረመዳን በኋላ የበሉባቸው ቀኖችን ቀዳ ማውጣት ነው የሚጠበቅባቸው። ከቀዳ በተጨማሪ ከፋራ አለ የለም በዑለሞች መሃል ኺላፍ ያለበት ሲሆን ግልጽ የሆኑ ደሊሎች የሚያሳዩት ጾሙን ብቻ መክፈል እንደሚጠበቅባቸው መሆኑን። በእርግዝና ምክንያት የሚሆን በማጥባት ምክንያት ጾም የፈቱ ሴቶች ችግሩ ከተቀረፈ በኋላ ቀዳ ማውጣት ብቻ ነው፣ ያፈጠሯቸው ቀኖችን መክፈል ብቻ ነው የሚጠበቅባቸው።
ሌላኛው ረመዳን ላይ ከዙህር በኋላ ወይም ከዐስር በኋላ መግሪብ አዛን ሌላ አካባቢ ሐይድ ብታይ ያንን ቀን እንዴት ታደርጋለች? ጾማ ትወላለች ወይስ እንዴት ነው የምታደርገው? ጀዛኩሙላህ ኸይረን የሚል ጥያቄ ሲሆን፣ ሐይድና የወሊድ ደም ላይ ያሉ ሴቶች መጾም አይችሉም፣ መጾምም ሐራም ይሆንባቸዋል። የጾሙ እንደሆነም ጾሙም ትክክል አይሆንም፣ በመጾማቸውም ወንጀለኛ ይሆናሉ። ኋላ ላይ ቀዷ ማውጣት ይወጅብባቸዋል። ሐይዱ የቀኑ ጅምር ላይ የሚምጣ መሀል ላይ የሚምጣ መጨረሻ አካባቢ ላይ የሚምጣ በቀኑ ክፍለ ጊዜ ፀሐይ ከመጥለቋ በፊት ሐይድ ካየች አንዲት ሴት ጾሟ ተበላሽቷል። ከዙህር በኋላ የሚሆን ከዐስር በኋላ ወይም ደግሞ መግሪብ አዛን ሊል የተወሰኑ ደቂቃዎች ሲቀሩት ሐይዷ ከመጣ ሐይዱ መምጣቱ ብቻ ጾሙን ያፈርሰዋል። እኩለ ቀን ላይ ወይም ከዐስር በኋላ ሐይዱ ከመጣ የተቀረውን ሰዓት በጾም ማሳለፍ አለባት ወይስ መብላት ትችላለች? መብላት ትችላለች። ጾሟ እስከፈረሰ ድረስ ዝም ብለሽ ከምግብ ታቀቢ አንልም። ጾሟ ፈርሷልና መብላት ትችላለች። ጾሙ ከመፍረሱ ጋር ከምግብ ታቀበሽ ወይ አንላትም። ሌላኛው ለፍጡር የተወሰኑ ደቂቃዎች ሲቀሩት መታጠብ ይቻላል ወይ የሚል ጥያቄ ሲሆን፣ ረመዳን ላይ በቀኑ ክፍለ ጊዜ የትኛውም ሰዓት ላይ ገላም መታጠብ ይቻላል። ጠዋት ከሆነ ችግር የለውም፣ ከሰዓት ከሆነ አይቻልም የሚል ነገር ከነቢዩ ዓለይሂ ሰላቱ ወሰላም አልተነገረንም። ለመታጠብ ከተገደዱ አሊያ ደግሞ መታጠብ ካስፈለገ ለንጽህና የሚሆን ሰውነትን ለማቀዝቀዝ ጠዋትም ይሁን ከዙህር በኋላም ይሁን ከዐስር በኋላም ይሁን ማንኛውም ሰዓት ላይ ገላን መታጠብ ይቻላል። እንደዚሁ ደግሞ መጉመጥመጥም ይቻላል፣ በውዱእ ሰዓትም ይሁን ከውዱእ ውጪ ማለት ነው። የተከለከለው ሲጉመጠመጡና አፍንጫ ውስጥ ውሃ ሲያደርጉ ጾመኛ ከሆኑ በጣም ወደ ውስጥ ማስገባቱን ነው ነቢዩ ዓለይሂ ሰላቱ ወሰላም የከለከሉት እንጂ መጉመጥመጥና አናት ላይ ውሃ ማፍሰስ፣ ሰውነትን በቀዝቃዛ ውሃ መታጠብ በረመዳን የትኛውም ክፍለ ጊዜ ላይ አይከለከልም። መፋቂያም እንደዚሁ ከሰዓት ከሆነ መፋቂያ አይቻልም የሚሉ ሰዎች አሉ። ራጅሑ ትክክለኛው መፋቂያ በየትኛውም ወቅት ላይ መጠቀም ይቻላል። ሌላኛው ጥያቄ የተራዊህ ሶላት ለመስገድ ከአካባቢ የሚገኙ መስጂዶችን ትቶ በጣም ርቆ መሄድ እንዴት ይታያል? አካባቢ ላይ ያለው መስጂድ በሱና የሚሰግድ ከሆነ በላጩ እዛው መስገድ ነው። አካባቢ ላይ ያለው መስጂድ በሱና የማይሰግድ ከሆነ አንዳንድ ሙኻለፋዎች ካሉበት አሊያ ደግሞ ጀማዓ ከሌለው ትንሽ ራቅ ብሎ ወደሚገኝ መስጂድ ሄዶ መስገድ ይቻላል። የአካባቢ መስጂድ ላይ ምንም ችግር ሳይኖርበት ራቅ ያለ ቦታ ላይ ሄዶ መስገዱ ሶላተል ጀማዓንም እንድናሳልፍ ሰበብ ይሆናል መንገድ ተዘጋግቶ። እንደዚሁ ደግሞ የአካባቢውን መስጂድ ያለበቂ ምክንያት ጥለው በሚሄዱበት ጊዜ የኢማሙን ቀልብ መስበርም ይሆናል። የአካባቢ ሰዎችንም መኻለፍና ውስጥ ላይ ቅሬታ እንዳለ ማሳየት ይሆናልና እዛው መስገዱ የተሻለ ነው። የሚቀራው ቁርአን ምን እንደሆነ ሳያውቁ ድምፁ ስለሚያምር ብቻ 30ና 40 ኪሎ ሜትር እየተጓዙ ሶላተል ዒሻን የሚያሳልፉ ሰዎች አሉ። ይሄ ከሱና የሚጋጭ አካሄድ ነው። ምናልባት አካባቢ ያለው መስጂድ ለጀማዓ የማይመች ከሆነ ከሱና የማይሄዱ አካሄዶች ሚንጸባረቁበት ከሆነ አንጻራዊ ርቀት ወዳለው ቦታ ሄደን መስገድ ምንም ችግር አይኖረው። ሌላኛው ጥያቄ ዘካ የወጀበበት ገንዘብ አመት ሊሞላው ሁለት ቀን ሲቀረው ለሰው ብናበድር ዘካ ይወጅብበታል ወይ የሚል ጥያቄ ነው። በመጀመሪያ ደረጃ ንያ ነው የሚታየው። ያበደሩት ከዘካ ለመሸሽ ከሆነ በየትኛውም መልኩ ዘካው አይቀርም። ከዘካ ለመሸሽ ሳይሆን እንደዚሁ ሳያስቡት ሁለት ሶስት ቀን ሲቀረው ወይም ደግሞ ወር ሲቀረው ሳምንታት ሲቀሩት የሆነ ሰው ቢበደር የተበደረው ሰው ገንዘቤን ስጠኝ በተባለ ሰዓት የሚሰጥ አይነት ሰው ከሆነ አዎ ተበድሮም ቢሆን ባለ ገንዘቡ ዘካ ያወጣበታል። ብድር የወሰደው ሰው ስጠኝ እንደተባለ የማይመለስ ከሆነ ገንዘቡ ምንም ያክል ጊዜ ይቆይ ባለቤቱ ጋር ሲመለስ የአንድ ዓመት ዘካ ያወጣበታል። ወላሁ ተዓላ አለም። ሌላው ከወለድ ነጻ ተብሎ በተቀመጠ ገንዘብ ባንክ ቤቱ ገንዘቡ እንዲወልድ አድርጎ ቢጠቀምበት እኛ እንጠየቃለን ወይ የሚል ጥያቄ ነው። በመጀመሪያ ደረጃ ባንክ ቤቱ ሙሉ በሙሉ ሰላማዊ መሆኑን ካላወቀን ከነሱ ጋር ሙዓመላ ማድረግ፣ እነሱ ጋር ገንዘብ ማስቀመጥ ተገቢ አይደለም። በትክክል በእስላማዊ ሕግ መሰረት የተመሰረተ ባንክ ቤት ከሆነ ገንዘብ ማስቀመጥ ምንም ችግር የለውም። ነገር ግን ባንክ ቤቱ እስላማዊ የገንዘብ አቀማመጥን መንገድ የማይከተል ከሆነ ከነሱ ጋር ገንዘብ ማስቀመጥ ተገቢ አይደለም። ሆኖም ምንም አማራጭ ካጣን ቤት ማስቀመጥ በምንም መልኩ የማይቻል ከሆነ ባንክ ቤት ማስቀመጥ ይቻላል። ባንክ ቤት ስናስቀምጥ ከወለድ ነፃ ብለን ማስቀመጣችን አንድ ነገር ነው። ራሳችንን ከሐራም ነፃ እናደርጋለን። በዚህ መልኩ ማስቀምጠን እነሱ እንዲወልድ አድርገው የሚጠቀሙበት ከሆነ ፈልገን ሆን ብለን ካላደረግነው እኛ አንጠየቅበትም።
ወላከን እንዲህ ነገር እንደሚያደርጉ ዞሮ ዞሮ ከተሰማ ከደረሰንበት የተሻለ አማራጭ ካለ አውጥቶ ሌላ ቦታ ማድረግ ነው። ምንም አማራጭ ከሌለ እኛ ሆን በለና ፈልገን ባላደረግነው ነገር አላህ ተባረከ ወተዓላ አይቀጣም። ሌላኛው ጥያቄ የምሰራው ኮንትራክት ቤት ነው። ሴትየዋ የምትተዳደረው በዚና ነው። እሷ ጋር መስራቴና ደሞዝ መቀበሌ ሐራም ነው ወይ የሚል ጥያቄ ነው። በመጀመሪያ ደረጃ አንድ ሰው በዝሙት ነው የሚተዳደረው ወይም ደግሞ ዝሙተኛ ነው ብሎ ለመደምደም ጥንቃቄ ማድረግ ያስፈልጋል። በትክክል ዝሙት ሲሰሩ ግልጽ በሆነ መልኩ በአይን ካየን ብቻ ነው ሰዎችን በዝሙት መፈረጅ የምንችለው። ከዛ በተጨማሪ አንዳንድ ሁኔታዎች ዝሙት ትሰራለች ይሰራል እንዲባል ያደርጉ ይችላሉ። ግምትና ጥርጣሬ ነው የሚሆን። አጠራጣሪ ከሆነና እንድትጠረጠር የሚያደርጉ ነገሮችን የምታይ ከሆነ ከእንዲህ አይነቱ ቤት መውጣትና ማራቅ ከተቻለ ጥሩ ነው። ነቢያችን አለይሂ ሰላቱ ወሰላም ወንጀልን ያየ ሰው በእጁ ያስወግድ፣ ያልቻለ በምላሱ ይናገር፣ ያልቻለ በልቡ ይጥላ ብለዋል። በምላስ መናገር የሚቻል ከሆነ ይሄ ሐራም ነው፣ ለምን ታደርጊያለሽ? ከአጅነቢ ወንድ ጋር ለምን ትቀራረቢያለሽ? ከባዕድ ወንድ ጋር ለምን ትወጪያለሽ? ወይም ደግሞ ባዕድ ወንድ ለምን ቤት ታስገባያለሽ? እንዲህ አይነት ምክሮችን መስጠት ከተቻለ ጥሩ። ይሄ ማድረግ የማይቻል ከሆነ በልብ ጠልቶ ከቤቱ መውጣት ነው። ምናልባት ኮንትራት ከመሆኑ አንጻር በቀላሉ መውጣት የማይቻል ከሆነ ቤት ለመቀየር ሙከራ ከማድረግ ጋር በምንም መልኩ የማይቻል ከሆነ ይሄን ወንጀል በልብ ከመጥላት ጋር በተለያየ መልኩ ተቃውሞን ለመግለጽ ከመሞከር ጋር ኮንትራቱን እስኪጨርሱ ድረስ አማራጭ ከሌለ መቀጠል ይቻላል። ይሄ ደሞዙን በተመለከተ ሙሉ በሙሉ ገቢዋ ይህ ብቻ ነው፣ ሌላ የገቢ ምንጭ አላት፣ ይህ መታወቅ ይኖርበታል። ሌላ የገቢ ምንጭ ካላት ከዛ እንደምትከፍለው ተደርጎ ተወስዶ ብዙም ችግር የለውም እንላለን። ከዚህ ብቻ ነው የምትተዳደረው ከተባለ ትንሽ ይከብዳል። ሆኖም በሰራዋ የምትጠየቀው እሷ ናት። ሰራተኛ ስራውን ሰርቶ ያላቡን ነው የሚቀበለው። እሱ የሰራውን ስራ ዋጋ ነው የተቀበለው። ሰርቶ አምጥቶ ደሞዝ የከፈለው ሰው በህገወጥ መንገድ ካመጣው እሱ ነው የሚጠየቅበት የሚሉ ዕለሞች አሉ። በዚህ መሰረትም እሷ የምትሰራው ስራ፣ ሰራተኛ የምትሰራው ስራ ሐላል እስከሆነ ድረስ ከዚህ ሴት ደሞዝ መቀበሏ ሙሉ በሙሉ ሐራም ተቀበለሽ በልተሻል አያስብልም። አማራጭ ካለ መተው የተሻለ ነው። ዋናውና ትልቁ ነገር ሰራተኛው እዛ ቤት የምትሰራው ስራ ከእንዲህ አይነቱ እኩይ ተግባር ጋር ከወንጀል ጋር ግንኙነት ያለው መሆን የለበትም። በወንጀል መታገዝ መሆን የለባትም። ሰራተኛው እዛ ቤት የምትሰራው ስራ ንጹህና ሐላል ስራ እስከሆነ ድረስ የላቧን ነው የምታገኘው። በየትኛው መልኩ ከእንዲህ አይነት ከወንጀል ቤት መውጣቱ የተሻለ ነው። ወላሁ ተዓላ አለም። ሌላው ቤተሰቦቼ ንካህ ሰሩልኝ ስላቸው እምቢ አሉኝ፣ ከጓደኛዬ ጋር ሐራም ነገር ፈጸመን፣ ከዛም ንካህ ታሰረለን፣ ንካሁ ትክክል ነው ወይ? እኔስ ምንድን ነው የሚጠበቅብኝ የሚል ነው። በመጀመሪያ ደረጃ በሸሪዓተል ኢስላም ባዕድ ወንድና ባዕድ ሴት ግንኙነታቸው፣ ቀረቤታቸው ገደብ አለው፣ ስርዓት አለው። ንካህ ከመታሰሩ በፊት አንዲት ሴት ከእጮኛዋ ጋር ማውራት፣ መቀራረብ፣ መገናኘት አትችልም። ቤተሰቦች ንካህ አላስርም ያሉበት ምክንያት ምን እንደሆነ ጥያቄው ላይ አልተገለጸም። ከንካህ ጋር የተያዙ ጥያቄዎች ሰፋ ያለ ማብራሪያ ያስፈልጋቸዋል። ባለጉዳይ ፈትዋ የሚሰጥ ሰው ጋር ቀጥታ ደውሎ መጠየቅ፣ ሁኔታውን ግልጽ ማድረግ፣ ፈትዋ ከመስጠት በፊት ለሚጠየቁ ማብራሪያዎች ሐቂቃውን እውነታውን ግልጽ አድርጎ መንገር ያስፈልገዋል። ሆኖም እዚህ ጋር ያለው ጥያቄ በደንብ ግልጽ አይደለም። ሆኖም በጥቅሉ ከኒካህ በፊት ዝሙት ላይ የወደቁ ለትዳር የሚፈላለጉ ሰዎች ከዝሙታቸው ተውበት ከማድረጋቸው በፊት ኒካህ ማሰር አይቻልም። እንደዚሁ ደግሞ ቤተሰቦች አንድ ጊዜ ተጠይቀው ብቻ እምቢ ስላሉ የግል እርምጃ መውሰድ አይቻልም። ሶብር ማድረግ ያስፈልጋል። አባት እናቶች ለፍተው ደክመው ተቸግረውና ተሰቃይተው ነው ልጆቻቸውን ያሳደጉት። ልጆቻቸው የራሳቸውን አማራጭ እንዳገኙ አባት እናቶቻቸውን ቸላ ሊሏቸው፣ ሊያስቀይሟቸው፣ ቀልባቸውን ሊሰብሩ አይገባም። ሶብር ማድረግ፣ ለምንድን ነው እምቢ ያላችሁት ብሎ መጠየቅ፣ መታገስ ያስፈልጋል። ዝሙት ሐራም ነው፣ ከባድ ወንጀል ነው። በአዱንያም በአኼራ ቅጣቱ የከፋ ነው። ሆኖም ዝሙት ላይ ከኒካህ በፊት ዝሙት ላይ ወደቀ ሰው መጀመሪያ ደረጃ ተውበት ማድረግ ይጠበቅበታል። ከዛ በኋላ ደግሞ ለተወሰነ ጊዜ ሶስት ጊዜ ቢያንስ ደግሞ አንድ የወር አበባ ደሟ መጥቶ እስከሄድ ድረስ ተለያይተው ይጠብቃሉ። ከዛ በኋላ ነው ኒካህ የሚታሰረው። እነዚህ ሸርጦች ሳይሟሉ ኒካህ የታሰረ እንደሆነ ኒካሁ ትክክል አይደለም። በአዲስ መልኩ ኒካህ መታሰር ይኖርበታል። ወላሁ ተዓላ አለም። ለዛሬ በዚህ እናበቃለን። ወሰለላሁ ወሰለመ ወባረከ አለ አብዲሂ ወረሱሊሂ ሙሐመድ። ወሰላሙ አለይኩም ወረሕመቱላሂ